አርግ እስቲ አንተ ሃሌሉያ ጌታል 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 ጭንጫዋቹ እጆቻቹ ከፍ አርጋችሁ እስቲ እጆቻቹ አላየው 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 እሰይ ኦሆ የረዳኝ አመሰግናለሁ ወጉባዩ መሃል ከፍ አድርገዋለሁ እኔን ብረርቶኛል በእውነት የምትሉ እስኪ ዘምሩለት ለሱ እልልበሉ እልልበሉ አሃ ዘምሩለት አሃ የድል ጌታ የድል መዝሙር ተቀኞለት ክብር ለእርሱ አሃ ሞገስ ለእርሱ አሃ ላከበረ ለወደደን ለንጉ እስቲ በሽብሸባ ኦሆ የረዳኝን አመሰግናለሁ በጉባኤው መሃል ከፍ አድርገዋለሁ እኔን ብረርቶኛል በእውነት የምትሉ ለጌታ እልልታላችሁ ሆይ ጉሮሜ እልልበሉ አሃ ዘምሩለት አሃ የድል ጌታ የድል መዝሙር ተቀኞለት ክብር ለእርሱ አሃ ሞገስ ለእርሱ አሃ ላከበረ ለወደደን ለንጉሱ የታሰርኩበትን ገመዴን በጥሶ የጠላቶቼን መንደር ሰፈሮን አፈራርሶ እንዳንበሳ ደቦል ጀግንነት ሞልቶኛል በጠላቶቼ ራስ ላይ አቁም ያዘምረ አቁም ያዘ ወይ ወይ አቁም ያዘምረ አቁም ያዘ ወይ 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 እንደኔማ ቢሆን እንደ በጻዋት ያቴ በፊቱ ባልተገኘው ባይራራልኝ አባቴ ምረቱ ለኔ በዛ ቸርነት አረገልኝ አቤቱ መዳኒቴ ይክበር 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 ይመስገን አይ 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 ይክበር ይመስገን ይክበር ይመስገን እላንተ ያልተቻለ ለአንተ ያቃተ ምንም ነገር የለም ላንተ የሚሳነ ሰይጣን ምን ቢፎከር ሟርተኛ ምን ቢፎከር ደጋሚው ምን ቢፎከር አስማተኛ ምን ቢፎከር ለጥቂት ጊዜ ነው ኢየሱስ ሲነሳ አዳሻው ሲወጣ እንበከፍታ ላይ ታቆማለ ወይ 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 አንደበትን በሳት ሞላለ ያስቸጋሪው ዘመን ክረምቱ አለፈ ለቅሶ አለፈ መከራ አለፈ ጭንቀፋ አለፈ ያመነ አለ ወይ አለፈ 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 ድምጼ ላሰማ ተነሳው የዜማ ጊዜ ደረሰ ከአለት ልቃቃትና ከገደል መሸሸጊያው አሁን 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 እልልታ እልልታ የታ እልልታ ወይ እልልታ ወይ የስ እልልታ እልልታ ነው ውስጤ ነው ሞላው እልልታ ነው እልልታ ነው ውስጤ ነው ሞላው እልልታ ስለዚህ መልሆና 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 ከዚህ በላይ ከዚህ በላይ መልሆና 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 ከዚህ በላይ ከዚህ በላይ መልሆና አባቴ ቤት በሰማዩ ስፍራ መቀመጤ መዘመሬ ለጌታ መዝሙር በዚህ በላይ ምን አለ ክብር ምን አለ ክብር እጆቻችሁ አይታይ አይታይ እጆቻችሁ የዳዊት መክፈቻ ኦ በእጁ ላይ ያለው ኦ ችግሬ ሰብስቦ አቤት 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 አነጋግሮ ኢየሱስ ጌታ ነው ጩና አበርበር በሚመጣው ዘመን ያዕቆብ ስር ይሰዳል እስራኤል ያብባል ያጠበጭምማል ኢየሱስ ለዘላለም ጌታ ነው ዱራሜ አብባል ያመነ ሰው ይጮና አሜን ይበል ይመስብኛል በልስቲ ይመስብኛል በላ ለትልቅ ነገር ተፈልግ ያለው ማይመጥን ሰፈር
ምን አደርጋለሁ ወደፊት ልበል እንደ አባቶቼ ያየሁልኝ ወደላይ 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 ጅብሰብኛል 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 ቃል ካፍህ ወጣ አንተ ከተናገርክ የማይሆን ምን አለ ትእዛዝ ካወጣ እየጠለበ ቢመስልም ቀናት ቢቆጠሩም ዘመኑን ጠብቆ ዱራ በጆ በከፍታ ላይ ታቆማል አንደበትን በሳቅ ትሞላለ አይሰማም የተዘጋ ነበር ትከፍታለ ራስን በዘይት ትቀባለ ወደላይ ወደላይ ጠላት አይኑ ያየ ጠላት አይኑ ያየ ጠላት አይኑ ያየ ስማ ለአንተ ያልተቻለ ለአንተ ያቃተ አንዳች ነገር የለም ለአንተ የሚሳነ ሰይጣን ምን ቢፎክር ጠቋር ምን ቢፎክር ጂኒ ምን ቢፎክር ለጥቂት ጊዜ ነው አባት እዚህ መጣ በከፍታ ላይ ታቆማል የተዘጋን በሩ ትከፍታለ ወደላይ ወደላይ ራስ በዘይት ትቀባለ ያድናል ኢየሱስ አንድ ሰው ያመነ ይስለልና መሪ በላ ከጎን ያለው ሰው እየዘለል ካምልክ በለው ድገሙን ያዛርጎን እየዘለል ካምልክ በለው ዮ ከፍ ብለ ስትነሳ የምትረግጠው ነገር አለ በለው ሃሌሉያ ጨርቅ ያዘ ከፍ ያርገ ወደለ ጨርቆቻችሁን ከፍ አድርጉ ሃሌሉያ ከፍ አድርጉ ጨርቆቻችሁን ወደላይ ከፍ አድርጉ ኢየሱስ ለዘላለም ጌታ ነው ሞቶ የቀረውን አይደለም ማመልከው ከሞት የተነሳው ኢየሱስ እዚህ ነው መቃብሩ ሲታይ አሁንም ባዶ ነው እኔ አንተ ምን አመልከው ወደላይ ወደላይ ይሄን ነው ወደላይ ይሄን ነው ወይ መቃብሩ ሲታይ ባዶ ነው ሞቶ የቀረው አይደለም ማመልከው ከሞት የተነሳው ኢየሱስ እዚህ ነው መቃብሩ ሲታይ አሁንም ባዶ ነው የታል ወደላይ ወደላይ ይሄን ነው ይሄን ነው ይሄን ነው የማመልከው አንበሳ ከሙታን አንበሳ ከሙታን ሲያሻተታ ዘበኝ ሚልኮልትና ቀኝ ሲያሻተታ ዘበኝ ሚልኮልትና ቀኝ ከወት እንደመጣ ማውቀውን ነኝ ምን ይሉኛል ብዬ ለክብሬ ሳልሳሳ ለልምሴ ሳልሳሳ እንደ ለመደበኝ ይለኝለኝ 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 ወደላይ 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 ኢየሱስ ጌታ ነው ለመዝለል ተዘጋጃለሁ ለመዝለል ተዘጋጃለሁ አንድ ሁለት ሶስት ወደላይ